በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን እመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ እንደምናመሻችሁ። ምሕረት ቸርነቱን አብዝቶ እስከዚህ ላደረሰን አምላካችን ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ የሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 2 ላይ የተናገረውን ቃል መነሻ አድርገን የዛሬ ትምህርታችን እንማራለን። የትምህርታችን ርዕስ በልባችሁ መታደስ ተለወጡ የሚል ነው። ሮሜ 12 2 ላይ ነው ያለው፣ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እንደሚለው በዚህ ቃል መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ በዚህ ጉዳይ ለመናገር ተለወጡ ወይም ስለመለወጥ እንድንማር መነሻ ያደረግንበት ምክንያት እንደምታውቁት በሀገራችን አቆጣጠር በኢትዮጵያ ካላንደር ለምትጠቀሙ ሰዎች ዘመን ሊቀየር ጥቂት ቀናት ነው የቀረው እና ዘመን በሚለወጥ ጊዜ ብዙ ነገሮች ይለወጣሉ። ቢያንስ ቁጥሩ የቀኑ ቁጥር ይለወጣል፣ የቤት ዕቃ ይለወጣል፣ ሰው የሚለብሰው ልብስ ይቀይራል። ትንሽም ቢሆን ምንም እንኳን ካላንደር ላይ ቢሆንም የዘመኑ ለውጥ ግን በህሊናችን በአእምሯችን አዲስ የመሆን ስሜት ይሰማናል በብዙ መንገድ እና ዛሬ ሲሆን የነበረውን ነገር አምና ሆነ ማለታችን አይቀርም። ከጥቂት ቀናት በኋላ አምና የተፈጠረ ነገር ነው፣ አምና የተከሰተ ነገር ነው ማለታችን አይቀርም። ጳጉሜን መጨረሻ ላይ የተገናኙ ሰዎች መስከረም ላይ ሲገናኙ አምና የተገናኘን ሊሉ ይችላል። ስለዚህ በህሊናችን ውስጥ ለውጥ የሚለው ነገር በጣም የሚመጣበት ጊዜ ነው ከየትኛውም ጊዜ በላይ እና ይህንን ጊዜ የለውጥ ጊዜ ነው ካልን ከሁሉም በላይ መለወጥ ያለበት ደግሞ እኛ ነን እና ዛሬ ስለ ለውጥ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ሐዋርያው ቅዱስ ጳውሎስ ስለ መለወጥ ብዙ የተናገረ ሐዋርያ ነው። እሱም ራሱ የተለወጠ ሰው ስለሆነ ነው። እንደምታውቁት ቅዱስ ጳውሎስ ራሱ አስቀድሞ ህይወቱ አሳዳጅ የነበረ ጥሩ ያልሆነ ህይወት ታሪክ የነበረው ሰው ነው። ግን ተለውጦ ሐዋርያ ሆኖ ደግሞ ያየነው ታሪኩን ሰው ነው እና በዚህ ምክንያት ስለመለወጥ ለመናገር ከማንም የተሻለ ሰው ነው። በህይወቱም አይቶታል። አሁን እኛ ሰው መለወጥ ያቃተን እኛ ሳንለወጥ ተለወጡ ስለምንል፣ ቅዱስ ጳውሎስ ግን ራሱ ተለውጦ ስለሆነ ተለወጡ የሚለው የተሳካለት ሌላውን መለወጥ የሚችል መምህር ነው እና ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ ብሎ ለአዲስ ዓመት የሚሆን መልእክት ነው የተናገረው። ኤፌሶን መልእክቱ ላይ ደግሞ ምዕራፍ ሁለት ላይ ሄዳችሁ ስታነቡት ኤፌሶን ምዕራፍ ሁለት ከቁጥር 18 ጀምሮ እስከ 32 ሙሉ ምዕራፉ በኋላ በሰፊው እንመለከተዋለን። ቅዱስ ጳውሎስ አንድ ሰው እንዴት መለወጥ እንዳለበትም ጭምር ዘርዝሮ አስተምሮናል። ስለዚህ በዛሬው ትምህርታችን ስለመለወጥ ነው የምንማረው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ምናልባት የቨርቹዋል የሆነ ጉባኤ ትልቁ ችግር ስሙኝ አትስሙኝ አላቅም፣ ተኝታችሁም ሊሆን ይችላል የምትሰሙት፣ እየበላችሁም ሊሆን ይችላል የምትሰሙት። እንደዛ የምታደርጉ ካላችሁ ለትንሽ ጊዜ ቃለ እግዚአብሔር ክቡር ስለሆነ ትኩረት ሰጥታችሁ ቢቻል ደብተር አውጥታችሁ እየጻፋችሁ መጽሐፍ ቅዱስ ካጠገባችሁ ካለ ጥቅሱን እያመሳከራችሁ እንደ ማንኛውም ሌላ ቀን እንደምናደርገው ጉባኤ አድርጋችሁ ብትማሩ ትጠቀሙበታላችሁ። ይህንን አሳስባለሁ። እንግዲህ እግዚአብሔር በቸርነቱ ያስተምረን። እንግዲህ አንድ ሰው መለወጥ ሲባል በመጽሐፍ ቅዱስ ዓይን እግዚአብሔር እንድንለወጥ ይፈልጋል። በምድር ላይ ለውጥ የማያስፈልገው ማንም ፍጡር የለም ከእግዚአብሔር በቀር። እግዚአብሔር ፍጡር አይደለም፣ ፈጣሪ ነው። ስለዚህ እሱ በምንም አይለወጥም። በጎ ስጦታ ሁሉ ፍጹም በረከትም በመዞር የተደረገ ጥላ በእርሱ ዘንድ ከሌለ መለወጥም በእርሱ ዘንድ ከሌለ ከብርሃናት አባት ከእግዚአብሔር የሚገኝ ነው ይላል ቅዱስ ያዕቆብ በመልእክቱ። እግዚአብሔር ብቻ ነው የማይለወጠው። እኛ ያለነው በዘመን መስመር ውስጥ ስለሆነ በዘመን ልኬት ውስጥ ስለሆነ እንለወጣለን። አንድ ሰው መለወጥ ባይፈልግም ይለወጣል። ዝም ብሎ ቁጭ ቢል ራሱ እድሜው እየጨመረ ሲመጣ ሰውነቱ ወይ ይከሳል ወይ ይወፍራል ወይ ያረጃል ወይ ይደክማል። እምንለወጥ ነን እኛ ፍጡራን በሙሉ። ለውጥ ባንፈልግም ብንፈልግም ሜንታሊ ባንለወጥ ፊዚካሊ እንለወጣለን። እግዚአብሔር ግን ከጊዜ መለኪያ ውጪ ነው። ትናንትና የሚባል ነገር በሱ ዘንድ የለም። ዛሬ የሚባል ነገር የለም። ነገ የሚባል የለም። ሁሉም ነገር አሁን እንደሚሆነው ነው የሚሆነው በሱ ዘንድ።
ከኛ የሳከርድ ታይም ይባላል የእግዚአብሔር የተቀደሰው ጊዜ ውስጥ ነው ያለው። ከኛ የጊዜ መለኪያ ውጪ ነው እግዚአብሔር። ስለዚህ እሱ ትናንትም ዛሬም ነገም ስለሌለው ያው ነው ይላል ነብይ እግዚአብሔር ዳዊት። ዘመንን አንተ ዘመናትን ትለውጣቸዋለህ፣ እንደ መጋረጃ ትጠቀልላቸዋለህ፣ ሰማይና ምድርን ታሳልፋቸዋለህ፣ አንተ ግን ያው አንተ ነህ ማለት አትለወጥም። ትናንትም ዛሬም ያው ነህ። እግዚአብሔር ብቻ ነው ለውጥ የሌለው። ሌላው ፍጡር ግን እግዚአብሔር የፈጠራቸው ሁሉ መዝሙር 102 ላይ ነው አሁን ያልኳችሁ ያለው ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል፣ አንተ ግን ያው አንተ ነህ፣ ዓመታቶችህም አያልቁም ይላል። እኛ ዓመታችን ያልቃል። አሁን የዚህ ጉባኤ ላይ ያለን ሰዎች አንድ ከሀያ ዓመት በኋላ ድጋሚ ብንገናኝ የአረጋውያን ጉባኤ ነው የሚሆነው፣ የወጣቶች ጉባኤ ብለን አሁን የተሰበሰብነው ማለት ነው። እንለወጣለን በጣም በቀላሉ ማለት ነው። ወይ የጎልማሶች ጉባኤ ነው የሚሆነው። ምንድን ነው የሚያሳየው? እኛ በለውጥ መስመር ውስጥ ነው ያለነው። እግዚአብሔር ግን ከዚህ ታይም ላይን ውጭ ስለሆነ እሱ ያው ነው። ዘመናትን ይለውጣል እንጂ እሱ አይለወጥም። ሁሉን ሲለውጥ የማይለወጥ እግዚአብሔር። እኛ ግን ለውጥ ያስፈልገናል። እንግዲህ ለውጥ ያስፈልገናል ስንል መቼስ አዲስ ዓመት ከፊታችን ነው። ወጣቶች ናችሁ በዚህ ጉባኤ ላይ ያላችሁት። ያለፈው ዓመት ምን አይነት ዓመት ነበረ? በህይወታችን ውስጥ፣ በሀገራችን ውስጥ፣ በዓለማችን ውስጥ በጣም ብዙ ነገሮች ተከናውነዋል። ብዙ ሰዎች 2020 በፈረንጆቹ በጣም ሲረግሙት ሲሰድቡት የከረሙት ዓመት ነው። እንዲሁ የዓመት አልፎ በገላገለን እያሉ ማለት ነው። እኛም ብንሆን በጣም ብዙ አስከፊ ነገሮች በሀገራችንም በቤተክርስቲያናችንም አይተናል። ግን እሱን እኔ አይደለም መናገር የፈለግኩት በዛሬ ትምህርታችን፣ በትክክል በግላችን በህይወታችን ምን አይነት ዓመት ነው ያሳለፍነው። አንድ ክርስቲያን እውነተኛ ክርስቲያን ሆኖ መኖር ከፈለገ ሁልጊዜ ዓመቱን እንኳን ዓመቱን ዕለቱን ሁሉ መገምገም አለበት። ውዳሴ አምላክ የተባለ ጸሎት መጽሐፍ አለ በቤተክርስቲያናችን። ጸሎት ስታደርሱ የምታውቁት የምታገኙት ነው። በዚያ ውዳሴ አምላክ ላይ የቅዱስ ማር ይስሐቅ ጸሎት አለ። ማር ይስሐቅ ከራሱ ጋር ይነጋገራል፣ ከነፍሱ ጋር። ነፍሴ ሆይ ዛሬ ምን ስታደርጊ ነው የዋልሽው? በየትኛው እርሻ ላይ ነው ስታርሽ የዋልሽው? ለሰይጣን ነው ስታርሽ የዋልሽው ወይስ ለእግዚአብሔር? በየትኛው ስራ ላይ ተሰማርተሽ ነው የዋልሽው ብሎ ነፍሱን ይገመግማታል፣ ይመረምራታል። ይሄ እንግዲህ አንድን ቀን ነው። አንድ ሰው አንድ ንግድ የሚነግድ ሰው ቀን ሲነግድ ውሎ ቤት ሲገባ ዛሬ ስንት አተረፍኩ ስንት ከሰርኩ እንደሚለው፣ አንድ ክርስቲያንም በመንፈሳዊ ዋልኩት ያመሸሁት ብሎ ራሱን መገምገም አለበት። እንኳን አመትን ማለት ነው። አመት ደግሞ ሲሆን በዚህ አንድ አመት ያህል ምን ስናደርግ ነው የከረም ነው? ጥሩ ነገር ነው? መጥፎ ነገር ነው? ደስተኞች ናቸው ወይ? ይህን ትምህርት የምትሰሙ ሰዎች ያለፈው አመት አብቅቶ አሁን አዲስ አመት ሊመጣ ነው፣ ሌላ 2013 ብለን ልንቆጥር ነው። እስቲ ባለፈው አመት ምን አይነት ሰዎች ሆነን ነው ያሳለፍነው? ምን ጥሩ ነገር አደረግን? ምን መጥፎ ነገር አደረግን? ምን መለወጥ እንፈልጋለን የሚለውን በጣም ራስን መገምገም ያስፈልጋል። በዚህ ምክንያት የመጀመሪያው አንድ ክርስቲያን ቅዱስ ጳውሎስ እንዳለው ተለወጡ እንዳለው ለመለወጥ የመጀመሪያው ሂደት ራሳችንን ማወቅ። እንግዲህ የሰው ልጅ ብዙ ነገር ላይ ተመራምሯል። እንደምታውቁት ሰው በሳይንሱ ብዙ ርቀት ሄዷል። እስከ ስፔስ ድረስ ሄዶ ሌሎች አካላትን ከዋክብቱን ምኑን እየመረመረ አጥንቷል። ምድር ላይም እስከ ጥልቁ ድረስ እየገባ መርምሯል። ብዙ ግኝቶች ተደርገዋል። የሰው ልጅ ደግሞ አካሉ ደግሞ ተጠንቷል። አናቶሚው በጣም ተጠንቷል። በአይን ላይ ብቻ ስፔሻላይዝ ያደረጉ በልብ ላይ በምን ላይ በምን ላይ እየተባለ ደግሞ ሰዎች ጊዜያቸውን እድሜያቸውን ሰውተው አጥንተዋል። የሰውን ሰውነት ግን ተጠንቶ ያላለቀ ገና ያልተጠና ያልተደረሰበት በጣም ጥልቁ ነገር ምንድን ነው ካላችሁ የሰው ልጅ አይምሮ ነው። የሰው ልጅ ልብ ነው። መዝሙረ ዳዊት መዝሙር 64 ከቁጥር 6 ላይ የሰው የውስጥ ሐሳቡና ልቡ የጠለቀ ነው ይላል። ከባህር በላይ ከከዋክብት በላይ ከሌላው ዓለማት በላይ የሰው ልብ የጠለቀ ነው። እኛ ራሳችንን መርምረንም አናውቀው። ስለ ራሳችን የማናውቀው በጣም ብዙ ነገር አለ። እስቲ ይህን ትምህርት የምትሰሙ ሰዎች አንድ በጣም ቀላል አሳይመንት ልስጣችሁ። እዚሁ የምትሰሩት እዚሁ የቤት ስራ ልስጣችሁ። አንድ የትምህርቱን ተውትና አይናችሁን ተመልከቱ። አይናችሁ ያለ መስታወት ያለ ቪዲዮ አይንህን እይ ብንባል አይናችንን ማየት አንችልም። በጣም ይገርማል። በዙሪያ ያለውን ነገር አማትረን ማየት እንችላለን፣ መመርመር እንችላለን። አይናችን ግን አይተነው አናውቅም። ራስህን በአካል አይተህ ሳታውቅ ነው የምትሞት። አንዳችንም ራሴን ፊት ለፊት አይቼው አውቃለሁ ሚል ሰው የለም። በመስታወት አላልኩም፣ በፎቶ አላልኩም። ይህንን ያህል ለራሳችን በአድነን ውስጣችንን አናውቀው። ስለዚህ የመጀመሪያው ሂደት ራስን ማወቅ ነው። በሁለት መልኩ ነው አንድ ክርስቲያን ለመለወጥ መጀመሪያ እኔ ማን ነኝ የሚለውን ማወቅ ያስፈልጋል። ሁለት ሂደቶች አሉት። አንደኛ ክብራችንን ማወቅ ነው።
ሰው በጣም ክቡር የሆነ ፍጥረት ነው። እግዚአብሔር ከፈጠረው ፍጥረት እንደ ሰው ያከበረው ፍጥረት የለም። እንደምታውቁት ኦሪት ዘፍጥረት ላይ ሁሉም ፍጥረት ይሁን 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 እያለ በቃል የፈጠረው አለ፣ በሐሳቡ ብቻ በዝምታ ደግሞ የፈጠረው አለ። የሰው ልጅ ግን አክብሮ አፈር ከምድር አንስቶ እፍ ብሎ ነው የፈጠረው። የሰውን ያህል ክቡር ፍጥረት የለም። እኛን የሚመስልም ፍጥረት የለም። የሰው ልጅን የሚያክል የእግዚአብሔር ማስተርፒሶች ነን። እንደኛ አይነት ክብር ያለው ፍጥረት በምድር ላይ የለም። ከሰማይ ከምድር እንበልጣለን። እኛ ብቻ አይደለም የሚገርማችሁ፣ የሰው ልጅ ክብሩ ሰው አንድ ሰው አንዴ ወድቆ እንኳን ለሰይጣን ቢሰግድ ምድርን ሁሉ ቢሰጠው ለሰይጣን ያዋጣዋል። ለምን? ሰው አንዴ ለሰይጣን መገዛቱ ራሱ ከሰማይና ከምድር በላይ ዋጋ ያለው ነው። ይህን ያህል ክቡራን የሆንን በጣም ድንቅ ፍጥረት ነው የሰው ልጅ። የማንደገም ፍጥረታት ደግሞ ማለት አሁን እዚህ ጉባኤ ላይ የምትሳተፉ ሰዎች ምንም ብንሆን፣ ኃጢአተኛም ብንሆን፣ ጻድቅም ብንሆን ማለት ነው፣ ሰው በመሆናችን ብቻ ግን እጅግ በጣም ክቡራን ሆነን ነው የተፈጠሩ። ክቡራን ሆነን በአርአያ ስላሴ የተፈጠር ነው። ስለዚህ የመጀመሪያው አንድ ሰው ራሱን ማወቅ ሲባል እኔ እኮ በእግዚአብሔር አርአያ ነው የተፈጠርኩት፣ እኔ እኮ ክቡር ነኝ፣ እግዚአብሔርን የምመስል ፍጥረት እኔ ብቻ ነው፣ እኔን የሚመስል ሌላም ሰው የለም። አንተን የሚመስል አንቺን የሚመስል የሚመሳሰል አይደለም። ኤግዛክትሊ እኔን የሚያክል እኔን የሚመስል ሰው በምድር ላይ የለም። ይህንን ማወቅ አለብን። እግዚአብሔር ላይደግም የፈጠረው በጣም የከበረ ፍጥረት ነው። ይሄ ማን አሁን በዚህ ዘመን የሰው ክብር በጣም የወረደበት ሰውነት ዋጋ ያጣበት፣ ይህን ያህል ሰው ሞተ፣ ይህን ያህል ሰው እንዲሆነ ሲባል ብዙም ምንም የማይመስለን ሰው ከሰውነት ይልቅ ሌሎች ነገሮች ክብር እየተሰጣቸው ነው። ከሰውነት ይልቅ ቀለም ይሰጠዋል፣ ዘር ይሰጠዋል። ሰዎች በምትኖሩ በአሁን ከኢትዮጵያ ውጭ ያላችሁ ሰዎች በጥቁሮች ላይ እንዲበደል ደረሰ ምን አለ ምናምን እንላለን፣ ግን ቀለም ነው ማለት ነው። ከሰው ከመሆን የሚበልጠው ቀለም ነው በዛ ሀገር ማለት ነው ቦታ የሚሰጠው። ለአንዳንድ ሰው ደግሞ ከሰውነት በላይ ጥሩ ገንዘብ ያለው ሰው፣ ከሰውነት በላይ እውቀት ያለው ሰው ቦታ ይሰጠዋል። ሰው ግን በራሱ ምንም ይሁን ክቡር ነው። እና ራስን ለመለወጥ የመጀመሪያው ሂደት ክብርን ማወቅ ነው። ሁለተኛ ድክመታችንን ማወቅ ነው። እስቲ ባለፉት ዓመታት በኖርነው ህይወታችን እንዴት ነበር ያሳለፍነው? ከኖርነው ህይወትስ ደካማ ጎናችን ምን ነበረ? እስቲ ለመለወጥ ለመቀየር ባለፈው ዓመት እንዴት ነው ያሳለፍኩት? መጽሐፈ መነኮሳት ቅድም ማሪሳት ብዬ የነገርኳችሁ ማለት ነው መጽሐፍ ምን ይላል? ብፁዕ ብእሲ ዘያምር ድካመ እዚያሁ ይላል። ድካሙን የሚያውቅ ሰው ምስጉን ነው ይላል። ለአንድ ሰው ጠንካራ ጎኑን ወይም ብርታቱን ችሎታውን ከማወቅ በላይ ደካማ ጎኑን ማወቅ በጣም ይጠቅመዋል። ለማደግ ለመለወጥ ከፈለግ ብዙ ጊዜ እኛ ድክመታችንን በደንብ አናምንም። ትዝ ካላችሁ ተማሪዎች ሆነን ትምህርት ቤት እርግጠኛ ነኝ አብዛኞቻችሁ አሁንም ተማሪዎች ናችሁ። ትምህርት ቤት ውጤት ስናመጣ አንድ ተማሪ ኤ ሊያመጣ ይችላል፣ አንድ ተማሪ ደግሞ ኤፍ ሊያመጣ ይችላል። ኤ አምጥተን ከፈተና ስንወጣ እንዴት ነው ውጤት እንዴት ነው ተብለን ስንጠየቅ ኤ አገኘው ነው የምንለው። ኤ አገኘሁ ነው ምንል። ኤፍ ካመጣን ግን አስተማሪው ኤፍ ሰጠኝ ነው። ግን ሁለቱም የእኛ ስራ ውጤት ነው። አገኘሁና ሰጠኝ። ኧረ እንደውም አስተማሪ ጋር ወሰድኩት። አሁን ለምሳሌ እኔ ከቤታችን ስንወጣ በር ቢመታ በሩ መታኝ ነው በሩን መታሁት ነው ምንል። መታኝ ነው ምንለው። መቼስ በር አስቦ አልሞ ቆይ ልምታት ብሎ ሄዶ አናታችንን ሊለን አይችል፣ የታወቀ ነው። ግን ክፋት ነገር ሲሆን መታኝ፣ ውድቀት ድክመት ሲሆን ሰጠኝ። ማንም ሰው ራሱን ብሌም አያደርግ። ስለዚህ ተለወጡ ይላል ቅዱስ ጳውሎስ። እንዴት እንለወጥ? የመጀመሪያው ሂደት እስቲ ባለፈው ዓመት ምንድን ነው የኔ ድክመት? ማንም ሰው መቼስ የራሱን ድክመት አያወራ። ንስሐ አባት ፊት እንኳን ቀርበን እግዚአብሔር ፊት ማለት ነው፣ ንስሐ አባት የእግዚአብሔር አይን ናቸው። ንስሐ አባት ፊት ቀርቦ እንኳን ሰው ስህተቱን አድቢት ማድረግ አይፈልግ፣ ጀስቲፋይ ያደርጋል። አንድ ፍሬድሪክ ዘሰከንድ የሚባል የራሻ ንጉስ የነበረ ሰው እስር ቤት ይጎበኛል እና በታሪክ የተጻፈ ነው። እስር ቤት ሲጎበኝ እስረኞቹን ያናግራቸዋል እና ሁሉም ንጉሱ እንግዲህ የመፍታትም የማሰርም ስልጣን አለው፣ እሱ ከህግ በላይ ነው። በቃ ይፈታ ካለ ይፈታል። እና የሚያገኙት ሁሉ እስረኞች እኔ በግፍ ነው እንጂ እኔ ሀቀኛ ነኝ የተፈረደብኝ ንጹህ ሆኜ ነው ይሉታል ሁሉም ማለት እና እዛ እስር ቤት ውስጥ በሺ የሚቆጠር እስረኛ አለ፣ ሁሉም ነፃ ነኝ ይላል። በኋላ ዞር ብሎ ሲያይ አንድ ሰው ምንም አይናገርም ቁጭ ብሏል። ወደ እሱ ሄደና አንተስ ምን ሆነ የታሰርከው ሲል እኔ አጥፍቼ ነዋል፣ በሉ ይህን ሰውዬ ፍቱት አለ።
ለምንድን ነው ይሄ ሰውዬ ቢያንስ ስህተቱን አምኗል ጥፋተኛ ነኝ ብሏል ክሬዲት እንትኑን ወስዷል ብሌም አድርጓል ራሱ ብዙዎቻችን አሁን ይሄ እስር ቤት ብንገባ ባንገባ ማለት አይደለም በህይወት ውስጥ ለተደረጉም ለምናደርጋቸውም ብዙ ክፉ ነገሮች የኔ ድክመት ነው እኔ ስላልቻልኩ ነው እኔ ስላቃተኝ ነው አንልም የትኛው ሰካራም ነው እኔ ሰካራም ነኝ የሚል የለም አንድ መቼስ የሚሰክር ሰው ብታገኙት ግማሹ አይ የሥራ የጸባይ ነው ነሚለው ግማሹ ደግሞ አይ ስለምበሳጭ ብሶት ስላለብኝ ነው እኔ መጠጣት ፈልጌ አይደለም ይላል ብሶት ስላለብኝ ትንሽ ችግር ስላለብኝ ነው ይላል ሁሉም ጀስቲፍ አይ የሥራው ጸባይ ነው ጓደኞቼ በል ስለሚሉኝ ነው መለወጥ የሚፈልግ ሰው እስቲ ባለፈው አመት በኖርንበት አመት ደስ የማይለን ምንድን ነበር ጥሩ ያልሆነ ስናደርገው የከረምነው ነገር መቀየር የምንፈልገው መድገም የማንፈልገው ነገር ስለዚህ ራስህን ቁጭ ብለህ እስቲ አይተህ እንዴት ነው ያሳለፍኩት ለሰው ፊት አይደለም ለእግዚአብሔርና ለራስ ብቻ ማለት ነውና ቅዱስ ማርያም በሌላ ቦታ ምን ይላል ድክመቱን የሚያይ ሰው መላእክት ከሚያይ ሰው ይበልጣል ይላል ልክ ነው ንጻሬ መላእክት ላይ ደርሶ መላእክትን ከሚያይ ኃጢያቱን ቢያይ መላእክት ሊያይ ይችላል መላእክትማ በኋላ ይመጣሉ ኃጢያቱን ካመክ ስለዚህ ኃጢያቱን ከሚያይ በሚያይ ሰው ቀናለው መላእክትን ከሚያዩ ሰዎች ይልቅ ይላል ስለዚህ የመጀመሪያው እንግዲህ ሰው ለመለወጥ ራስን ከማወቅ ይጀምራል መጽሐፍ ቅዱስ በጣም የሚያማምሩት ውብ ታሪኮች ይገርማቸዋል ኃጢያታቸውን ያመኑ ሰዎች ታሪኮች ናቸው በመጽሐፍ ቅዱስ በጣም እንወዳቸው ታሪኮች ከሳሾችሽ ወዴት አሉ የተባለቻች በድንጋይ ልትወገር ስትል ክርስቶስ ያዳናት ሴት ያ ደግሞ ቀራጩ ሰው ቀና ብሎ ሰማይን ለማየት አፍሮ አቀርቅሮ ጌታዬ ሆይ ኃጢያተኛ ነኝ በደለኛ ነኝ እያለ ራሱን ሲወቅስ የነበረው ሰው በጣም ውብ ታሪክ ነው ጻድቅ ሆኖ ወደ ቤቱ ተመለሰ እና መጽሐፍ ቅዱስ ላይ ራሱ በጣም የተዋቡት ያማሩ ታሪኮች ራሳቸውን መውቀስ የቻሉ ሰዎች ታሪኮች ናቸው አንተን ብቻ በደልኩ ይላል በጣም ውቡ ጸሎት የዳዊት ጸሎት አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ይላል ዳዊት ኃጢያቱን አምኖ ራሱን ሲወቅስና ሲተች ማለት ነው። ስለዚህ የመጀመሪያው በዚህ ለመለወጥ ከውስጥ የሚጀምር ለውጥ ለመለወጥ ራሳችንን ማወቅ ያስፈልጋል። ሁለተኛው ነገር ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ነው ያለው። በልባችሁ መታደስ ተለወጡ ልብሳችሁን ለውጡ አላለም። አለባበሳችሁን ለውጡ አላለም። ቤታችሁን ለውጡ አላለም። ስልካችሁን ለውጡ አላለም። ቀይሩ አላለም። ልባችሁን ለውጡ ነው። አንድ ሰው ውስጡ ካልተለወጠ ዙሪያው ያሉት ነገሮች ምንም ያህል ቢለወጡ ባይለወጡ ለውጥ አያመጡም። 30 ነገር ቢቀየር ነው። ሀገር ብትቀይር አንተ ካልተቀየርክ ያው ሀገር ነው ተከትሎ የሚሄደው። እንደውም አንድ ሰውዬ ምን አረገ? ወደ አንዲት ከተማ ሊሄድ ሲል ሲጓዝና ሲደርስ መንገድ ላይ ልክ እዛች ከተማ አዲስቱ ከተማ ሲገባ አንድ ሽማግሌ ሰው አገኘ። እና ያገኛቸውን ሽማግሌ ምን አላቸው? ይሄ አሁን የምገባበት ከተማ ጥሩ ከተማ ነው ወይስ መጥፎ ከተማ ነው አላችሁ? ሲላቸው ሽማግሌው በጣም ጥበበኛ ሰው ነበሩና ምን አሉት? የነበርክበት ከተማ እንዴት ነበር አሉት? ጥሩ ነው ወይስ መጥፎ ነው አሉት? አይ በጣም ጥሩ ከተማ ነበር አለ። አይ እንግዲያውስ እዚህም ጥሩ ነው የሚሆነው አሉት። ምን ማለት ፈልገው ነው? አንተ ያለህበት ቦታ ጥሩ የሚሆነው አንተ ጥሩ ሆነ ስትገኝ ነው። ሰዎች ጥሩ የሚሆኑልህ አንተ ለነሱ ጥሩ ከሆንክ ነው። ሰዎች የሚጠሉ አንተ ስለማትወዳቸው መልካም በሆንክ ቁጥር መልካም ነገሮች ወደ አንተ ይመጣሉ። ስለዚህ እዛ የነበረ ጸባይ እዚህም ይዘው ስለምትመጣ እዛ ጥሩ ነው ካልከኝ እዚህ ጥሩ ነው፣ እዚህ ጥሩ ነው ካልሆነ ደግሞ እዛም ጥሩ አይደለም ማለት ነው ብለው መልሰዋል። እና ዘመኑ ጥሩ የሚሆነው እንዴት ነው? አሁን መጪው ዘመን ጥሩ ይሁን ከተባለ ከኛ ከውስጥ ነው የሚጀምረው። ቅዱስ ጳውሎስ በጣም ድንቅ ቃል ነው። በልባችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ፣ በሌላ ቦታ ደግሞ በአእምሯችሁ መንፈስ ታደሱ ብሎ ተናገረ። ስለዚህ እንለወጥ፣ አዲስ ዘመን መጥቷልና አዲስ ህይወትን ኑር ብለን ስናስብ ሁለት ነገሮች ነገርኳችሁ። የመጀመሪያው ራስን ማወቅ ነው። በራስ ከራስን ማወቅ ቀጥሎ ሁለተኛው ደግሞ ከውስጥ የሚጀምር ለውጥ ነው። ከኛ ማለት ለውጥ የማያስፈልገው የለም። ምናልባት አሁን ተለወጡ ሲባል ኃጢያት ያለበት ሰው ብቻ መለወጥ ያለበት ይመስለናል። ክፉ ሰው ብቻ መለወጥ ያለበት ይመስል፣ ጥሩም ሰው ነኝ ካልክም መለወጥ ያስፈልጋል። ምክንያቱም እዚህ መካከል ብዙ ወጣቶች አላችሁ። ጥሩ እንኳን ደረጃ ላይ ጥሩ ተማሪ፣ ጥሩ ሰራተኛ፣ ጥሩ ስነ ምግባር እንኳን ቢኖረን አሁን ካለው በላይ መሆን አትችልም። አሁን ካለው አሁን ካለሽው ህይወት በላይ የተሻለ መሆን እንችላለን። እድሜያችን ከማለቁ በፊት አሁን ካለንበት የትምህርት ደረጃ፣ አሁን ካለንበት መንፈሳዊ ህይወት፣ አሁን ካለንበት ማንኛውም ጥሩ ነገር በላይ መሆን ይችላል። ክፉም ነገር ከሆነን ደግሞ ከዛ ክፉ ነገር መውጣት እንችላለን። እና መለወጥ ስናስብ
በጣም ማሰብ ያለብን ጥሩም ብንሆን መጥፎም ብንሆን የተሻለ። አሁን በእኛ ሀገር ባህል ትልቁ ችግር ምን መሰላችሁ? ወጣት አንድ ወጣት የሆነ ሰው ህይወቱን መቀየር ከፈለገ ማደግ ከፈለገ መወዳደር ያለበት ከራሱ ጋር ነው። አንተ ለመብለጥ መጣር ያለብን ሌላን ሰው አይደለም፣ ራስህን መብለጥ። እስቲ አሁን ያለኸውን ሰውዬ ይኸው፣ አሁን ካለኸው ሰውዬ መብለጥ አትፈልግም ወይ? መሻሻል አትፈልግም? እኛ በሀገራችን ትልቁ ችግር ከሰው ጋር ነው መፎካከር የምንፈልገው፣ ከራሳችን ጋር አሉ። ለዚህ ነው እንደውም አንዳንድ ሰዎች ሲተርቡን ሲተቹን ኢትዮጵያ ከእግር ኳስ ይልቅ ሩጫ የሚሳካላት መተባበር ስለማትወድ ነው ይላል። ምክንያቱም አሁን እግር ኳስ ላይ ማቀበል አለ፣ ኳስ እሱ ምታ ተቀበለኝ ማለት አለ። እሱ ስለማይሆንልህ ሩጫ ግን የራስን መገስገስ ስለሆነ እሱ ላይ ይሳካልናል። ግን እሱም ቢሆን ማለት ነው ከራስህ በላይ አሁን ካለው በላይ ማደግ፣ አሁን ካለው በላይ ትልቅ ደረጃ መሆን ትችላለህ። ከራስ ጋር መወዳደር ማለት ነው። እና መለወጥ ለሁሉም ሰው የሚያስፈልግ ነገር ነው። ወደ ቅዱስ ጳውሎስ ልምጣላችሁ። ቅዱስ ጳውሎስ ተለወጡ፣ በልባችሁ መታደስ ተለወጡ አለ። ግን ይህንን ሲል አንድ ሰው እንዳይለወጥ የሚያደርጉ ደግሞ ተግዳሮቶችንም ቅዱስ ጳውሎስ ጽፎልናል። አይ የእኔ ነገር አሁን ከዚህ መሀል ተለወጡ ሲባል፣ አይ እኔ ምኑን እለወጠዋለሁ? ብዙ ጊዜ ሞክሬያለሁ፣ ታግያለሁ፣ ግን መመለስ አልቻልኩም፣ መስተካከል አልቻልኩም የምንለው በጣም መለወጥ እየፈለግን መቀየር እየፈለግን መቀየር ያልቻልናቸው ነገሮች ብዙ ምክንያቶች አሉ እንዳንቀየር የሚያደርጉ። የመጀመሪያው ስለ ትናንትና ማሰብ ነው። አንድ ክርስቲያን አሁን ካለበት ህይወት የተሻለ ህይወት እንዳይኖር እንቅፋት የሚሆንበት ትናንትን ማሰብ ነው። ሁለት መልክ አለው ስለ ትናንት ማሰብ። አንድ ጥቅስ ላንብብላችሁ፣ ያዙት ጥቅሱን። ፊልጵስዩስ ምዕራፍ 3 ከቁጥር 13 ላይ ቅዱስ ጳውሎስ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ ይላል። በኋላዬ ያለውን እየረሳው ማለት የኔን ትናንቴን ያለፈው ህይወቴን እየረሳው ወደፊት ሌላውን ለመያዝ አዲሱን ለመያዝ እዘረጋለሁ ብሎ ተናግሯል። ፊልጵስዩስ ምዕራፍ 3 ከቁጥር 13 ላይ አንድ ሰው ሊለወጥ ሲል ትልቅ እንቅፋት የሚሆንበት አሁን ጳውሎስ ያደረገውን ማድረግ አለመቻሉ። ጥሩም ህይወት ያለው ሰው የትናንት ጥሩነቱን፣ መጥፎም ህይወት ያለው ሰው የትናንት መጥፎነቱን እረስቶ ወደ ተሻለ አዲስ ነገር መምጣት ካልቻለ ማደግ አይችልም። ለምሳሌ ልንገራቸው፣ ጥሩ ነገር ከሚለው ጀምር። ለምሳሌ አንድ ሰው ጥሩ ህይወት፣ ጥሩ ስራ የሰራ ሰው፣ ጥሩ የተሳካለት ሰው በ2012 ስለተሳካለት 2013 ላይ ስለ 2013 ስኬቱ ሲያወራ የሚያሳልፍ ከሆነ የሰውዬ በዛው ቆሟል ማለት። አንድ ግጥም አለ በሀገራችን፣ እርሙን ተደፋፍሮ አንድ ቀን ቢዋጋ አላስቀምጣለን ያንን እያወጋ ይባላል። ማለት አንድ ቀን ዘምቶ ጦር ሜዳ ደርሶ የመጣ ሰው እድሜ ልኩን የሚያወራለ ያን ቀን ጦርነት ላይ የገጠመኝ እያለ እንደዚህ አይነት ነገር አለ። ስለዚህ እንደ ተማሪ፣ እንደ ወጣት፣ እንደሚያድግ ሰው ትናንት የነበሯችሁን ጥሩ ነገሮች ጥሩ ናቸው፣ መልካም ናቸው፣ ግን እነሱን ብቻ እያወራ እኔ እኮ እንዲያደረግ ነበር እንዲያደረግ ነበር እያልክ እንዳትቀር። ያለፈውን ጥሩ ነገርም በቃ እሱ ያለፈ ምዕራፍ ነው፣ ባለፈ ነገር ምንም ላደረግ አልችልም፣ አሁን አዲስ ነገር ልስራ ብሎ መስራት ያስፈልግ። ትልቁ ክፋት ግን ከዚህ በላይ ደግሞ ኃጢአትን፣ ያለፈ ውድቀትን፣ ያለ የትናንትና ችግርን ማሰብ። ትናንት በኃጢአት ስለኖርኩኝ ነገም በኃጢአት ዛሬም በኃጢአት እኖራለሁ ማለት አለ? አይ እኔ ተመልሼ እዛው ኃጢአት ውስጥ መግባት አይቀርም። ትናንት ያቃተኝ ነገር፣ የወደቅኩበት ነገር ዛሬም ወድቃለሁ ማለት አለ? እንደዛ ማሰብ የለባቸው። ቅዱስ ጳውሎስ ምን አለ? ከኋላ ያለውን እየረሳው የትናንቱን እየተውኩ በፊት ያለውን ለመያዝ እዘረጋለሁ አለ። መለወጥ የፈለገ ሰው ይህንን ማድረግ አለበት። በክፉም በደግም ቢሆን ማለት። ሌላው ድምፆች አሉ ከውስጣችን መለወጥ ስንፈልግ፣ አይ ምኑን ትለወጣለህ አንተ እኮ ያውነ ዞሮ ዞሮ ታጥቦ ጭቃነ አይነት ስሜት ህሊናችን ውስጥ እየተመላለሰ ደግሞ ይረብሻል። ቅዱስ ጳውሎስ ይህ ያስጨንቀው ነበር። ይገርማቸዋል። ምን አለ? የምፈልገውን መልካም ነገር ማድረግ እየፈለግኩ ግን ማድረግ አልችልም፣ የማልፈልገውን ክፉ ነገር ግን አደርገዋለሁ አለ። እንዴት ለዚህ ከዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል? ምን ማለት ነው? አሁን የሆነ ሱስ ሊኖርብን ይችላል፣ የሆነ አመል ሊሆንብን ይችላል፣ የሆነ መላቀቅ እየፈለግን መላቀቅ ያልቻልነው ኃጢአት ሊኖር ይችላል። ከዚህ ኃጢአት ለመላቀቅ አትችልም ይልሃል ውስጥ። አይ አንቺ በቃ አንዴ ገብተሽበታል፣ አትወጭበትም፣ አትወጣበትም ይላል። ዲያብሎስም በአንድ ወገን አለ፣ እኛም ደግሞ የህሊናችን ድምፅ አለ። ስለዚህ መለወጥ የፈለገ ሰው አንድ የኋላውን መርሳት አለበት፣ ሁለተኛ ደግሞ
ውስጣዊ ድምጾቹንም የሌሎች ሰዎችም ድምጽ ሰዎች ደግሞ ተስፋ ያስቆርጣሉ። አንተ ምኑን ትለወጣለህ? እዛው አይደለ? አቃሃለሁ፣ አቅሻለሁ። ትናንት እንዲያርጋ አርጋን ነበር፣ እንዲስሰር ያን ነበር። ስለዚህ ዞሮ እዛው ነው መግባት አይቀርም ይላሉ። ክፉ ነገሮቻችንን ያስታውስ ወይ ደግሞ ማንችል ከሆነ ድክመቶቻችን ትናንት የሰራናቸውን ጥፋቶች ዛሬም እንደምንደግም ትናንት ያቃተን ዛሬም እንደሚያቃተን አትችልም የሚሉ ድምጾች አሉ። እነዚህን ጸጥ ማድረግ ያልቻለ ሰው ሊለወጥ አይችልም። ክርስትና የመለወጥ ህይወት ነው። ግን ደግሞ እነዚህ የሰይጣንን ድምጽ የውስጥን ድምጽ ጸጥ ማድረግ ያስፈልጋል። የዳዊትን ታሪክ ታውቃላችሁ። ዳዊት ጎልያድ የተባለውን ያንን ፍልስጤማዊ በጣም ግዙፍ የሆነ ሰው ነው ሊዋጋ ሲወጣ ሳኦል አስተያየት ሰጥቶት ነበር። በፍጹም አትችልም ማለት ለምድረ ማትችለው አንደኛ አንተ ብላቴና ነህ አለው። ጻነ ይሄንንም ያል ሰው ያትችለው እሱ ህይወቱን ሙሉ ሲዋጋ የኖረ ጦር ሜዳ የኖረ ሰው ነው። ስለዚህ አትችለው አለው። ሶስተኛ ደግሞ አንተ ደግሞ የውጊያ ስልት አታውቅም ስለዚህ አትችልም ማለት ብዙ በህይወታችን እንደዚህ አይነት ጎልያዶች አሉ። የሚመጡብን ችግሮች ወይ የሆነ ስራ ልንሰራ ወይ ትምህርት ልንማር የሆነ ቅርስና ቅርስ ሰዎች መጥተው አትችይም አትችልም ሊሉን ይችላል። እነዚህን ድምጾች ጸጥ ማድረግ የቻለ መለወጥ ይችላል ማለት ነው። እና ይህ ከሆነ የመጨረሻው ነጥብ በአዲስ ዓመት እንዴት እንለወጥ የሚለውን ቅዱስ ጳውሎስ ያለውን ላንብብላችሁና እናጠቃልላለን። ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ላይ ከቁጥር 20 ጀምሮ ይቅርታ 22 ጀምሮ ላብብላችሁ። ፊተኛውን ኑሯችሁን እያሰባችሁ ይላል። ይሄ የአዲስ ዓመት መልእክት መለወጥ ለሚፈልግ ሰው ሁሉ የተሰጠ ቅዱስ ቃል ነው። ቅዱስ ጳውሎስ እንዲህ ይላል፣ ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። አሮጌ ሰው ማን ነው ደግሞ? ማንን ሄደን እናስወግድ ካልክ አሁን አንተ ያለኸው ማለት እኛ ያለንበት ህይወት አሮጌው ህይወት ነው። መቀየር ከፈለክ አሁን ካለኸው ሰው ሌላ ሰው መሆን ከፈለክ ይሄኛውን ሰውነት አስወግደው ነው። ምን አድርገን ነው? ሱሳይድ ላድርግ ወይ ራሴን ላጥፋ ማለት አይደለም። ከዚህ ከአሮጌው ማንነት ውስጥ ያሉ ክፉ ክፉ ነገሮችን መርጠህ አስወግዳቸው፣ አጥፋቸው። ፊተኛውን ኑሯችሁን እያሰባችሁ አሮጌውን ሰው አስወግዱ። በአይምሯችሁም መንፈስ ታደሱ ይላል። በአይምሮ በሌላ በልብስ አይደለም፣ በሌላው ነገር አይደለም፣ ውጫዊው ነገር አይደለም። በአይምሯችሁ መንፈስ ታደሱ ለእውነት የሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አዲሱን ሰው ልበሱ። እንግዲህ አዲሱን ሰው ልበሱ ቴዎሎጂካሊ ብዙ ትርጉም አለ። ግን አሁን ለአዲስ ዓመት አድርገን ደግሞ በደንብ ስናየው አዲስ ሰው ልበሱ የተባለው እንደ እግዚአብሔር ምሳሌ የተፈጠረውን እንደ እግዚአብሔር ምሳሌ የተፈጠረ ማን ነው? እኛ ነና። እግዚአብሔር በጣም የሚደንቃችሁ በደንብ እዚህ ላይ አስተውላችሁ ስሙኝ። እግዚአብሔር ሊፈርድ አሁን ቢመጣ ለምን እንደ ቅዱሳን ጻድቅ አልሆንክም? ለምን እንደ ሰማዕታት እንደነ ቅድስት አርሴማ አልሆንሽም? እንደ ክርስቶስ ሰምራ አልሆንክም አይልም። እግዚአብሔር የሚለን ለምን ገና ስፈጥርህ እንደፈጠርኩ ንጹህን አላገኘሁህም? ስንፈጠርኩ በጣም ንጹህን የተፈጠርኩ እንከን የሌለ ንጽሐ ጠባይ ያላደፈበት ይባላል በእኛ ቤተክርስቲያን። በጣም ቆንጆ ቃል ነው። በተፈጥሮ ያለውን ፒውሪቲ ያላጣን ሆነን ነው የተፈጠረ። ግን አድገን እድሜ እየጨመርን ስንመጣ በዛ ኃጢአት እየተለማመድን ያንን ኦሪጂናል የነበረውን ፒውሪቲያችንን አጣ ነው ማለት። መጀመሪያ ሲፈጥረን የሰጠን እንደ እግዚአብሔር ምሳሌ የተፈጠረውን ሰው ማለት። ስለዚህ ቅዱስ ጳውሎስ ምን ይላል? ታደሱ፣ አሮጌውን ሰው አስወግዱና እንደ እግዚአብሔር ምሳሌ የተፈጠረውን ሰው አዲሱን ሰው ልበሱት። ያንን የታደሰ ማንነት ይኑራችሁ ማለት ነው። ከዚያም ይላል ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ተነጋገሩ። እስቲ በአዲሱ ዓመት ምን ምን እናድርግ አለ ቅዱስ ጳውሎስ? አዲሱን ሰው ልበሱ። እንዴት አድርገን? የመጀመሪያው አለ ውሸትን አስወግዱ። እርስ በርሳችን አንድ አካል ሆነናልና ከባልንጀሮቻችሁ ጋር እውነት ተነጋገሩ። ሁሉም ክርስቲያን አንድ አካል ነው። አሁን ለምሳሌ እኔ እጄ የሆነ ዕቃ እያነሳ እና እየወረወረ እየሰበረ ለሌላው አካል እጄ እኮ አይደለም የሰበረው ልለው አልችልም። ለምን? አንድ አካል ስለሆነ እጅ የሚንቀሳቀሰውን እንቅስቃሴ የቀሩት አካላት ይገባቸው። አንተን የሰረከው ለማለት ምስክር አይፈልግም። አንድ አካል ሆነናልና እኛ ክርስቲያኖች አለ ቅዱስ ጳውሎስ፣ እርስ በርሳችሁ አትወሻሹ።
ውሸት መናገር ማለት የግድ የሆነውን አልሆነም ማለት ብቻ አይደለም ክርስቲያኖች፣ ኦነስት መሆን። አሁን ያለንበት ዘመን በጣም ፕሪቴንዲንግ በጣም የበዛበት፣ ሰዎች ራሳቸውን የማይሆኑበት፣ የሚጠሉትን ነገር እንደሚወዱ አክት የሚያደርጉበት፣ የማይወዱትን ነገር ማለት ደግሞ እየጠሉ እንደወደደ፣ እየወደዱ እንደጠላ የሚሆኑበት የማስመሰል ዘመን ነው በጣም ይሄ ዘመን። ስለዚህ ምን አለ፣ እርስ በርሳችሁ ኦነስቱ ነው፣ አትወሻሹ፣ ከባልንጀሮቻችሁ ጋር እውነት ተነጋገሩ። ሁለተኛው ተቆጡ ኃጢአት ግን አታድርጉ ይላል። ተሙ ወይ ታብዙ፣ ተቆጡ ኃጢአት አታድርጉ ማለት እንደው ብትቆጡም እንኳን ለአስፈላጊ ነገር ብትቆጡም እንኳን ግን ተቆጥታችሁ ቂም አድርጋችሁ አትያዙት። ፊት ለፊት ተነጋገሩ፣ ከዛ ግን ኃጢአት አታድርጉ። ተቆጥቶ ቂም አድርጎ ይዞ መቆየት ኃጢአት ነው። ለዲያብሎስ ፈንታ አትስጡት ይላል። ማለት ተቆጥታችሁ ከቆያችሁ ዲያብሎስ እችን እድል ይጠቀምባትና እልም ያለ ገደል ሲሆን የሚከት ቂም ያደርገዋል። ስለዚህ ጸብም ቢኖራችሁ ተቆጡ፣ ኃጢአት አታድርጉ። በቁጣችሁ ላይ ፀሐይ አይግባ ማለት መሽቶ አይንጋ፣ አትቆዩ፣ ለዲያብሎስ ፈንታ አትስጡት ይላል። ከዚያስ የሰረቀ ከእንግዲህ ወዲህ አይስረቅ ይላል። ይሄ ለስርቆት ብቻ አይ እኔ ሰርቄ አላቅም አሁንም አልሰርቅም እንዳትሉኝ፣ ሌላ ኃጢአት አለን አይደል? ከእንግዲህ ወዲህ እንደዛ አታድርግ እያለ ነው። አዲስ ሰው መሆን ከፈለግ፣ መለወጥ ከፈለግ፣ እስካሁን የሰረቀ አይስረቅ፣ ያመነዘረ አያመንዝር፣ ዝሙት የፈጸመ ዝሙት አይፈጽም ማለት እኮ። ቂም የያዘ የተጣለ ከዚህ በኋላ ይጣለ፣ የሚሳደብ ከዚህ በኋላ አይሳደብ ማለት ነው። እስካሁን የምንሰራውን ክፉ ነገር ከእንግዲህ አታድርጉት፣ የእስካሁኑ ይበቃል ማለት ነው። የሰረቀ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖር በገዛ እጆቹ መልካም እየሰራ ይድከም ይላል። ትናንት ሊሰርቅ ሲሮጥ የነበረ ሰው ዛሬ ደክሞ ለሌሎች ሰዎች ይርዳቸው። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ እንዳይወጣ ይላል። አዲስ ሰው መሆን ከፈለጋችሁ፣ አሮጌውን ሰው ማስወገድ ከፈለጋችሁ ለሚሰሟችሁ ሰዎች ጸጋ የሚሰጥና የሚጠቅም ለማነጽ የሚጠቅም ነገር ካልሆነ በቀር ኮንስትራክቲቭ ካልሆነ በቀር ክፉ ቃል ካፋችሁ አይወጣ ይላል። በጣም እኔ እንደው ለኢትዮጵያውያን ነው የመልእክት፣ የኤፌሶን ሰዎች አይደል? አሁን በዚህ ዘመን በጣም ነው የምንሰዳደበው። ምንም ሰው ለማንኛውም ይሳደባል፣ ምንም ችግር ባይኖርበት ራሱ። ይህ በተለይ ሶሻል ሚዲያ ኢንተርኔት ምን ከመጣ በኋላ አንድ ሰው ብቅ ብሎ ስናይ ምን ይመስላል የሚል ሰው አለ። ቢያንስ እንደው የሚሰድብበት ቢያጣ የሚሰድብ ማለት መቼ ስድብ እኮ እውቀት ይጠይቃል፣ ስለ ሰውየው ማወቅ። የሚሰድብበት ቢያጣ ምን ይመስላል? በጣም ስድብ የሰለጠነበት ዘመን ነው። ቅዱስ ጳውሎስ ለማነጽ የሚጠቅም ካልሆነ በቀር ከአፋችሁ ክፉ ቃል አይውጣ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። የቤዛ ቀን ማለት የተጠመቅንበት ቅባሜሮን የተቀባንበት ቀን፣ ያኔ የታተማችሁበትን ስትጠመቁ ያደረባችሁን መንፈስ ቅዱስን አታሳዝኑት። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። መራርነት ማለት ሃርሽ መሆን፣ ትንሹን ነገር በጣም ማግኒፋይ አድርጎ ሰው ላይ በጣም ቂም መያዝ፣ በትንሽ ነገር ቶሎ ኦፌንድ መሆን፣ እነዚህን ነገሮች መራራቱም፣ ንዴት፣ ቁጣ፣ ጩኸት፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ ያለንበት ዘመን ሲቀየር እኛ እንለወጥ ከተባለ አንደኛ ራስን ማወቅ። ራስን ማወቅ ማለት ክብርን ማወቅ፣ የሰውነትን ክብር ማወቅ ነው። ሁለተኛ ድክመትን ማወቅ። ምንድን ነው እስቲ በዚህ ዓመት ዓመቱ ከመቀየሩ በፊት እኔ ጉድለቴ ምንድን ነው፣ ልደግመው የማልፈልገው ስህተት ምንድን ነው ብሎ ራስን ቁጭ ብሎ መገምገም ራስን ማወቅ ያ ነው። ከዛ ሁለተኛ ውስጣዊ ለውጥ ማድረግ፣ በልብ መታደስ፣ በአስተሳሰብ በአይምሮ መታደስ መለወጥ። ከዛ በኋላ ሐዋርያው ቅዱስ ጳውሎስ እንደነገረን የኋለኛውን እየረሳን ሌሎች እንዳንለወጡ የሚያደርጉ የሚነግሩን ነገሮች ወደ ጎን እየተውን ራሳችንን መቀየር ያስፈልጋል። የኤፌሶን መልእክት ምዕራፍ አራትን ደግማችሁ ተመልከቱት። ከቃሉ ከመጽሐፉ ፊደሉን እያነበባችሁ ስታዩት ኃይለ እግዚአብሔር ስላለው በጣም ውስጣችሁ ይቀራል እና መጪውን ዘመን የተለወጠ አዲስ ማንነት ያለበት ዘመን እንዲያደርግልን አሁን ካለነው የተሻለ ህይወት መቼስ ሁላችንም ብለን ራሳችንን ከገመገምን ደስ የማንሰኝበት ማንነት አናጣም። የሆነ አሮጌ ሰው አለ ውስጣችን።
የት ሄደን ብናወልቀው እንደ ግራ የገባን ማለት ነው። ከዚህኛው ማንነቴ እንዴት ልገላገል የምንለው ማንነት አለ እና ያንን ማንነት በአዲስ ሰው ለመቀየር ያብቃን። የሰማነውን በልቡናችን ያሳድርብን።